እንኳን አደረሳችሁ። የዛሬ እንግዶቻችን እንግዲህ ድርሹ ዳና የሬዲዮ ጋዜጠኛና ሳቂቷ ስለዚህ በቀዝቃዛው ሞቅ ደመቅ ያርጓል። ናደግና አው እሺ ቀምሰሽ ካወክሽ አቤ ሽልማትሽ የዳጣው ችግር የለም እ የዳጣው ችግር አዎ ሳኔን ብለሽ ነው እንግዲህ ሎሚያችን ወይ ዳጣችን የት እንደሚገኝ እንግዲህ በጣም እ በማጣጣ ምን ለያለም ማለት ነው ድርሻችን ጀምራለን ጀምራለን ሎሚ ያለበት እንዳጣ ያለበት በቃ ብቻ ቀምሰሽ ይሄኛው ሎሚ ያለበት ወይ ይሄኛው ዳጣ ያለበት ካልሽ አቤት ዛሬ ይሄ ምንም የለበትም የጉሽም ጣል ምንም የለበትም የለበትም ሁለተኛውን ሞክራለሁ እሺ ሁለተኛው ጋር ገብተናል ሎሚ ልጠርጥር ስለዚህ እሱኛው ዳጣ አለ ምንም የለው የለውም እሱ እንዴት አሪያ ዳጣ ዳጣ ብለሽ ምንድን ነው እንደ ያ የተሳሰብ እንዴት ነው ነገሩ እሺ እስካሁን ሎሚዋ ብቻ ናት አዎ ሎሚ ሁለተኛ ላይ ሁለተኛ አዎ እሺ እሺ አያምሩ አረ እኮ ያምራል ያው ግልጽ እኮ ነው እንጂ ደግሞ አርማ እንደሚያምር እናውቃለን ዳጣ አራም ኦኬ ይበላኛል እኔ ደሙ ዶራ አራ አንዳንድ ሚስተር ስናወራ ማዳምጡን አረ ተው የመጨረሻው ነው ምንም ማሳይኖር እንዴት ይሆናል ተሳሰብን እንዴት ነው ነገሩ ነገሩ ዳጣ በቃ እንደዚህ አይነት ሰው እኮ ነው በቃ እኮ ምንፈልግ ስለዚህ ሁለተኛው ሎሚ የመጨረሻው ዳጣ በጣም አሪፍ ጨዋታ ነበር ዳጣ ማለት እንችላለን በጣም አሪፍ ጨዋታ ነበር ዋው በሚያሳዝን ሁኔታ ሎሚም ዳጣው አምስቱም ለይል አው አቃል ስሜቱን አቋል አቋል አው እነግኝ ይሄኛው ሎሚ እሺ ሎሚ ትሸወጃለሽ ልብ ዳጣን አንቻዋሳ ኖረሽ እናፍቆኛል ልበል ወይ ጭኛ ወይ ሽቷቶን ስለተከራረው ይሆነ ድሮ ልጅ ያለን አንድ ቶርሴት መዝሙር ነበር አይደለ ጧት ተነስቼ ፊቴን ታጥቤ ቁርሴን በልቼ ምናምን ወደ ትምህርት ቤት ሄዳለሁ ይባላልና አንድ ከኛ ጋር የሚማር ልጅ ፊቴን ታጥቤ ቁርሴን ጠጥቼ ነው የሚለውና መምህራችን በጣም ትበሳጫለች እንዴ አንተ ቁርስ ይበላል እንጂ እንዴት ይጠጣል ምናምን ትለዋለች ይበላል ነው የሚባለው ትለዋለችና እንደገናም ሌላ ቀን ስንመጣ እሱ መዝሙር ስንዘምር እሱ ቁርሴን ጠጥቼ ነው የሚለው አሁንም ቁርሴን ጠጥቼ ምናምን ያለ ተነሳለችውና ለምንድነው ቁርሴን ጠጥቼ ነው የምትለው ቁርስ ይበላል እንጂ ይጠጣል እንዴ ስ አረ ቲቸር እኔ ኮሻሜ ታጠጥቼ ስለማጣት እቺ የሆነች ነገር ማላ ከዳጣው ጋር እና የዳጣን አፍቆት ሊሆን ይችላል በአጠቃላይ ጨዋታችን አሪፍ ነበር ስተሻል ሙሉን ብታገኝ ኖሮ አሸናፊ ትሆኚ ነበር አርሙኝ ለድርሹ ለድርሹ